Macaco of Taquina, Macacos Christosi, Nagan Christosi, Jesus. Colonion dum tekesan, Waka Yusana, Bisuatam Nirtoyakesani. Tava Jesus, Salamila, Chalak, the Sambaulu, Salablan Nanteo. Waka yo good dada, Waka yo garida. Kalanuaka yo bato. Ziavi here. Tilikno, Zabir Malcamno. እንደዚያብየር አለ ለእያንዳንዳችን ማንም የለም ከነካ ዋቀዮ ተኮ ተኮ ገኛ ፊ እኛም ትለን እንጂ ገለኒ ዋቀዮ ትፈታ የሮንድማ ገርጋርሲ አራሪ ዋቀዮ ቶሊፍ ግራማን ዋቀዮ አንገስጋ ማጀደሜ ካለፈን ካምኔዳ ገለኒ ዋቀዮ ትፈታ ከናፍ ገርጋርሲ ዋቀዮ አናፍሲኒን አራ ኑገ ጋራን አረገኝ ረጨው የእግዚአብሔር እርዳታ እግዚአብሔር ጥበቃ ለእያንዳንዳችን እግዚአብሔር ጥበቃውን ስላበዛልን ምሕረቱን ቸርነቱን ስላበዛልን ዛሬ ቀን ደርሰናል። የጌታ ስም የተባረከ ይሁን። ወጋ ኩምለማ ድደሚ አፍሪ በጋ ጎፍታን ኢየሱስ ክርስቶስ እትንስንገይ በጋ ጌሳ ትሺ 24 እንኳን አደረሳችሁ እንኳን እግዚአብሔር ረዳታችሁ ምክንያቱም በእግዚአብሔር እርዳታ ነው ሁሉ ነገር ወገኖቼ በኃይል በብርታት እቻለም ምናሸንፍበት ለናሸንፍ ምናችል ለምን ሲባል ጌታ ኢየሱስ ምን አለ አይዛችሁ ዓለምን አሸንፈ ያለው አለ ሃሌሉያ ዓለምን ያሸነፈ ኢየሱስ የኛ ጌታ ነው እውነት መንገድ ኢየሱስ ነው እሱ አለሚነ ሸንፈዋል ጀባርጣ አንብየ ለፋሞ ኤራ ጀ ኢየሱስ ካናፊ ጀቢነ ኢየሱስን አረካን አርገነራ ይሮጋነ ገኝረቹ ይሮጋነ ገይሰኒተቹ ገልኒ ዋቀዮ ትፈታ ካናፍ ዋቀዮ ኑርካ ማልቀባ ገለተ ጉዳ ቀባ እግዚአብሔር ሁሌ ከኛ ምንድነው ያለ ምስጋና ብቻ ነው እግዚአብሔር ከኛ ብርም ወርቅም ከኛ አይፈልግም ምፈልገው መስጋና ብቻ ነው ቸርነቱ ሪራይ ብዙ ነው የጌታ ስም ይባረክ ዳርማንሳ አራርሳ ዳሪንቀብ ወርቀኝ ሜቲኬኝ አርሽኬኝም ባርባሮዋ ቀዩ ገለተዱዋኑ ራባርባዳ ገለኒዋ ቀዩ ተካተ ኤብፈማ ወርሴንታን በገና ጋንፍታኒ የከፋቹን ካን ለና መጣቹ እግዚአብሔር ይባርካቹ ለነና ለናንተ እንደ እግዚአብሔር አለ ማንንም የለም አናቲ ፍስኒፊ ከነከዋ ቀዩዳ እኛም ተንጁ ለነዋ ቀዩ ፈቶ ዱቢዋ ቀዩ አረካኑ ኢላሉ ራጂ ኢሳያስ ቦቆና አፍርተሚ ተቆ ቁራኔቲ አንጋ ቁራጃትላል ዛሬ ምናዮ የእግዚአብሔር ቃል ትንቢተ ኢሳያስ 41 ትርስካ 16 እና ያዋለን ዋቀዮ ጉዳራ ዋቀዮ ጋሪዳ እግዚአብሔር ትልቅ ነው እግዚአብሔር መልካም ነው እግዚአብሔር ይረዳናል ዋቀዮኑ ጋርጋራ ዋቀዮ ስና ኤብሱ ዋቀዮነ ትድበታ ስንትድበታ ዋቀዮና አብስኒ ቢፕሮታ ቢሮታ ከሰ ዱቢ ቀብ ዋቀዮ ዱቢ ሳ ወረሰረጋን ትንትድበታ ወረጉረቀባን ጉረካን ቀምኑ እንድገኛ ዱቢዋ ቀዮራና ፍዝኒ ፍስከና ነረጀቹታ ወረ ጉረቀባን ትዋቀዮን ዱባታቹ ወረ ጉረከነኒ ፍቲ ዋቀዮን ዱባታቹ ገለኒ ዋቀዮ ትፋተው ዱቢዋ ቀዮ ነን ዱቢሳ መቃጎፍታ ኢየሱስቲን ራጂ ኢሳያስ ቦቆና ወርተሚ ተቆ ቁራኒ ካሴ እንደ ቁራ ጃቲ ማካ ጎፍታ ኢየሱስ ዲን እንደብስ አከስ እጋ አኒ ሲ አኒ እጋ አኒ ሲወጅን ዋናን ጅሩፊ እንሶዳቲን አኒ ዋቀዮ ኬት ሂነይ አኒ ሲን ጀቤስ አን ሲንገርጋራስ እሬ ከጀሉ ማኮ ኢሰመርጋቲን ol singaba kuna worri si adessa non dinu ille yo
እንሰ አልባቶስ ወር ሲረቲ ከአኒ ህንሁ መሌ ዋይ ህንባሰን አቲ ገሩ አቲ ወረ ሲረቲ ከአን ከነ የበርባደዩ ኢሳኒን አርግቱ ወሪ ወር ስለያሰ አከዋን እንጅሬ እንተው አኒ ዋቀዮ ጎፍታንኬ ኢሳ ሀርካኬ ምርጋ ቀቤ ንሱዳቲን አን ሲንገርጋረኦ ሲንጀዱላ ዋቀዮ እኒ ሲገርጋሩ እኒ ቁልቁሉን ከእስራኤል አኒ ኦፊኮቲ ዋናን ሲገርጋሩ ያዕቆብ ራሞናና እስራኤል ትትኖናና ንሱዳቲ ጀዲ ድበራ ኩኖ አኒ ኮንኮላታ ምን አን ስርብሲሱ ኢሳ ሃራ ልካን ቀቡ ሲንጎዳ አቲ ቱሉ ረትባቴ ኢሳን እንጨጨብሲታ ጋሮኒስ አካ ሀበቂ እንጎታ ጋሮተስ አካ ሀበቂ እንጎታ አቲ አከነመ ምን አን ቆርበውቲ ቀለንሰቶ ኦሊሳን ቆርባታ ኢሳን ኢሳን ኢሳ ሰዘን ፍራቴ ቡቤን ኢሳን እንተምሳሳ አትገሩዋ ቀዮቲን ገመዳ ኢሰቁልቁሉ ከን እስራኤልንስ ኦፍ ጀጃ ገለነዋ ቀዮቲ ፈታው አማርፋንለ አከሰማ ባማርኛም ሲነበብ እንሰማለን አርነኝ እና አትፍራ እኔ አምላክህ ነኝና አትደንግጥ አብረታሃለሁ እረዳሃለሁ በጽድቄም ቀኝ ደግፌ ይዘሃለሁ እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል የሚያጣሉህንም ትሻቸዋለህ አታገኛቸውም የሚዋጉህም እንዳልነበሩና እንደምናምን ይሆናሉ እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን ይዛለሁና አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ ረዳሃለሁ ይላል እግዚአብሔር የሚበይህም የእስራኤል ቅዱስ ነው እነሆ እንደ ተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ ተራሮችንም ታሄዳለህ ታደቃቸውማለህ ኮረብቶችንም እንደ ገለባ ታደርጋቸዋለህ ታበጥራቸዋለህ ነፋስም ይጠርጋቸዋል አውሎ ነፋስም ይበትናቸዋል አንተም በእግዚአብሔር ደስ ይልሃል ዋቀዩ ድብ ገና ካርቲር በተው ፈሊን ካርና ይሄን ቃሉን እግዚአብሔር እንድናገረን ጸልያለን የሰማይና ምድር ጌታ አባቶይ ክብር ተመስገን ዋቀዩ ኮፍታ ገለኒ ፍልፍኒ ጉዳን ሲፋታ ድብን ሰገለን ከኒ ኩልኩልን ኩኒ ገረኮፍ ገረቦሎ ተቆቲ አከርፉ አፉረከ ኩልኩሉ ዳራን ገርጋር ሰፉረ ኩልኩሉዳን ሀያነ ኬቲን ኩልኩሉን ድብቄ ገረኮፍ ገረቦሎ ተቆቲ አከርፉ ጉረስ ዳገ ፈቻጅ ጉራማ ሲፍከ ነሜጅ አቃጉፍታ ኢየሱስ ክርስቶስን ሰሚራ ድብን ሰገለን ከኒ ኩልኩሉን ገረሉቡ ሲእገታጅርቱ ገረሉቡ ጉረሲብ ላቴ አከርፉ አቃጉፍታ ከኛ መቃ ኢየሱስ ክርስቶስን ሲንከራጣ አሌሉያ እግዚአብሔር ሆይ ለሚሰሙት አንተን ልትሰማ የተዘጋጀ ጆሮዋን የከፈተች ነፍስ በዚህ ስከንድ ደቂቃ ውስጥ ካንተ የሆነውን ቃል በጌታ በኢየሱስ ስም ሰማዕትን ከፍቴ እንድትናገር ጸልያለሁ። ኃይላትና ስልጣናት በጌታ በኢየሱስ ስም ስራቸው የፈረሰ ይሁን። የዚህ ቃል ተቃራኒ ተቃዋሚ በጌታችን መድኃኒታችን በኢየሱስ ስም የተመቱ ይሁን። የእግዚአብሔር ኃይል የእግዚአብሔር ብርታት የእግዚአብሔር ቅባት አሜን አሜን የእግዚአብሔር ብቃት በኃይል በስልጣን ሃሌሉያ በክብር በመጎስ እግዚአብሔር ተመላለስ አቤቱ ተናገር እንሰማለን ተናገር ንደገኛ ንድበት ሰሚ በነማ ንፍላት ዲናገኛ ቀለሰ ከነረከንጅራን ጫቢለ ባጀለከንጅራን umni afura hama dubbi kanan kamorma dubbi kanan kamfallesan maqa gofta kenya maqa yesus kristosin umni afura dukkana karruko tamanatan
አራርቄ አያንዲቄ እዝኒቄ ቅርጋርስቄ ቃ ኢየሱስ ክርስቶስቲን አናቲፍ ኦቦሎተኮ ዱቃ አተ ወንቲ አንድበት ልቤኬን አላት መቃ ጎፍታ ኢየሱስ ክርስቶስ ጉረሲ ብላቴ ልቤኬ ላት አመነሙማ ኬ እንደበርፈት መቃ ጎፍታ ኬኛ መቃ ኢየሱስቲን አሜን ሃሌሉያ ዋቀየ ጉዳይ ስና አይብሱ ዱቢን ዋቀዮዳ እንደገናት ከንደበቱ ራጅቺ ኢሳያስ ሰባ እስራኤል ጥያቀነ ጀሬ ዱበታይቹዳ ኤጋ ጅዳጋ ዋቀዮ ራድብ ፍራቴቹ ዋቀዮ ካንሰት ዱበተ ዱበታይቹ ኤጋ አኒ ሲዮጅን ዋናን ጅሩፊ አንሶዳቲ ማተሬን ኮግያራሌ አኒ ሲዮጅ ዋናን ጅሩፍ አንሶዳቲን ጅዳዋቀዮ ዋቀዮ ሲዮጅ ዋናን ጅሩፊ ሶዳቲን እንዲህ ስገርጋር ዋቀዮ ሲጅ ዋናን ጅሩፍ አንሶዳቲን ሚራዳ እግዚአብሔር አትፍራ ይላል አትፍሪ ይልሻል እግዚአብሔር ዛሬ አርስት ማለት ነው አትፍራ ይራዳሎ ይላል እግዚአብሔር አትፍራ ሲንገርጋራ ጀራዋ ቀዩ ኢንሶላቲ ሃሌሉያ ዋው አሜን አሜን ባየነ ማተቶ ጋቦዋ ቀየነ መገርጋሩ ገርጋርሲ ዋቀዩ ገርጋርሲ ነማተኩሚቲ ገርጋ ሲዋ ቀዩዳ እድዶተ ኮገናበቱ ሰጀልቀብ ሰጀልቀብሲሲ ኒጥሙራ ካለኒዋ ቀዩቲ ፈተው ከዋ ቀዩነቦ እንጅሩ ከዋ ቀዩ ረክሱ እንጅሩ እንሲ ዲበዋ ቀዩነኒፕ እንሲ ረክሲ ዋ ቀዩን ረክሱ እግዚአብሔር ይረዳሎ ማለት ይረዳል ማለት ነው የሰው ዳታና የእግዚአብሔር ዳታ አይመሳሰልም የሰው ነገር ልካለው የሆነ ቦታ ላይ የሆነ ጊዜ ላይ ያልቃል አሜን የእግዚአብሔር ዳታ ግን አልቅም ይቀጥላል ይቀጣጣላል ካንቺ ጋር የጀመረው እግዚአብሔር ይጨርሳል እንደሰው አይደለም እግዚአብሔር ማቼ አልቆይልኝ ቃል በቃል አይክድም እግዚአብሔር እንደተናገረ ይፈጽማል እግዚአብሔር ላንቺ ላንቴም ታማኝ ነው ለኔም ታማኝ ነው እግዚአብሔር ሲንገርጋር አደና ዋቀዩ ሲገርጋር ከንዱበት ዋቀዩ ንራንፈት ማርሲ ድበት ኩም ለማብ ድደሚ ሰዲከሳ ዋዋቀዩ ነደኒ ቀብዳ ድደሚ አፍርካና ከሰ ገሩ ዋቀዩ ዋን ሲገርጋሩ ቀባ ዋን ዘዳት ሲንጀሩ ቀባ ዋቀዩ በዚ በሁለት ሺ አራት ማለት ነው አትፍራ ያለ እግዚአብሔር ዝም ብሎ አይደለም ምትፈራ ነገር አለ ማለት ነው ምትፈሪ ነገር አለ ማለት ነው አትፍሪ ያለ ነው እግዚአብሔር ዚጋ ቁጥር 10 ላይ ማለት ምራፍ 41 ትንቢተ ኢሳያስ ምራፍ 41 ቁጥር 10 ላይ አትፍራ ይረዳሃል ይላል አትፍራ ይረዳሃል እግዚአብሔር ምን ይላል አትፍራ ይረዳሃል ኤጋ አኒ ሲወጅን ዋን አንጅሮፊ ሶዳቲ አኒ ዋቀዮ ኬቲ እንነይ እኔ ካንተ ጋር ነው አትፍራ አትደንግጥ ኢየሱስ ጌታ ነው አንሲንገር ጋራ እንሶዳቲን እነይንስ ያ ነሞተ ዋቀዮ እንሶዳቲና እነይና እንሲንገር ጋር ዋቀዮዳ የእግዚአብሔር ሰዎች የእግዚአብሔር ልጆች የሚረዳቸው እግዚአብሔር ነው አትፍሩ አትደንግጡ ያያችሁ ነገር አስደንግጣችሁ አስፈራቸው ለምን ሲባል እግዚአብሔር አትፍራ ያለ ነው አትፍሪ ያለ ነው እንሶዳቲን ነይ ሲንጀራዋቀ ማልቱስ ናስ ሳትጅራ ማልቱስ ናስ ሱትጅራ ጎፍታን ገሩ ከሲንጀራ እንሶዳቲን ሲንጀራ አሜን አቦ እንሶዳቲን ዋቀዮ እንሶዳቲን ጀናን እንሶዳቲን ጀጭራ በቃ ዋቀዮ እንሶዳቲን ጀናን እንሶዳቲን ጀጭራ ይከገር ብራን ቀቦቾዳ እግዚአብሔር አትፍራ ካለ አትፍራ ማለት ነው በቃ አትፍሪ ካለ አትፍሪ ማለት ማለትም የሚያስፈራ ነገር አለ ማለት እኮ ነው ዝም ብሎ አይደለም እግዚአብሔር ያለ የምትፈሪ ነገር አለ እንዴ የምትፈራ ነገር አለ እግዚአብሔር አትፍራ ይላል ኢየሱስ ጌታ ነው ሃሌሉያ አትፍራ ይላል የሰራዊት ጌታ እግዚአብሔር በዛን ዘመን ነብይ
ነብዩ ኢሳያስ ተነሳና የፈሩትን እስራኤልን እንዲያላቸው አትፍሩ ይላል እግዚአብሔር አለ። ነብይ ተናገረ ኢየሱስ ጌታ ነው እግዚአብሔር ስለተናገረ ነብዩ ተነሳና አትፍሩ አላቸው። ዋው እግዚአብሔር ሳይናገር ነብይ መናገር አይችልም። ትክክለኛ ነብይ እግዚአብሔር ሲናገር ይናገራል። ለህዝቡ ምን ያመጣል? መጽናኛ ያመጣል። ጀጀብነ ፍዳ ራጂን ኡጋቱ ዋቀየ ቡኬራ ፍረቴ ድበቱ ጀጀብነ ፍረቴ ገና ሰባሳ ሰባ እስራኤል ይነከስ ጀደ ራጅስ ቺ ኢሳያስ ሶዳትዳ ነይናስ ጀደ እንስ እንገርጋሩ አና ጀደ ዋቀ ሰባ እስራኤል ባየ ሶዳት ጥሩ ማሊፍ ዲነ ባየ ገባ ሰባ እስራኤል ማሊፍ ዲነ ባየ ገባ ሰባ እስራኤል ለም ማሊፍ ትባየ ተዲን ሰባበኒ ከዋቀዮ ተይ ሰባበኒ ዋቀዮ ዋቀይ ፈቱ ዋቀዮዩ ዋቃ እስራኤል ጀደም እስራኤል ለምን ነው የሚፈራ? ብዙ ጠላት ነበር። ነብዩ ኢሳያስ ጠላቱን በእስራኤልን ጠላት ይመለከታል። የእግዚአብሔር ድምጽ ይሰማና ይናገር ነበር። እና ጠላቶቻቸውን አትፍሩ ለምን ሲባል እኔ እረዳቸዋለሁ አለ እግዚአብሔር። ህዝቡ ማለት ነው። ነብዩን ልኮ በድምጽ እግዚአብሔር ተናገረ። ራጀተ እርገ ድብሳቲን ዋቀየ ድብባቲ ማንም ጀናን ቲነቱ ትመርሴ ሰምን ጨልገለ ሶናት ምት እስራኤል ለምንድን ነው የሚፈራ? ብዙ ጠላት አለ። በዙሪያው ምን አለ? ጠላት አለ። ለምንድን ነው ጠላት የበዛበት? እግዚአብሔርን ስለሚያመልክ። እግዚአብሔር ራሱ እስራኤል አምላክ ነው። የእስራኤል አምላክ እስራኤል የሚያመልከው ማን ነው? እግዚአብሔርን ነው የሚያመልከው። እግዚአብሔር አንድ ጊዜ ጣዖትን በመለከ ጊዜ እስራኤልን ይቆጣል፣ ይቀጣቸው ነበር። ለምን ሲባል ለእስራኤል የተሰጠ አንድና አንድ ነው፣ እግዚአብሔር ማምለክ ነው። ዛሬስ ወገኔ ምንድን ነው የምታደርገው? ወደ ክርስቶስ ኢየሱስ ከመጣን እግዚአብሔር ማምለክ ነው። እኛ አያችሁ፣ አዲስ ትውልድ፣ አዲስ እኛ፣ አዲስ የተወለዱ ኢየሱስ ክርስቶስ በመስቀል ላይ እኔና እናንተን ወልደዋል። በምኑ? በደሙ አዲስ ሰው አድርጎናል። ነማራን ጎዴ ጎፍታን ከን ኢየሱስ ክርስቶስ ፈኖሮ ተልበይ ነማራን ጎዴ አረይ ሰው ከዋቀ ፈኑ ዋቀዮ ዮን ዋቀ ተፈማ ዋቀ ፈኒ ንዴ ከመጮ ሰበ እስራኤል ኤከሜሮ ገጀድ በሮምስ ኢሳን ራርገን ለፈት ኤከሜ ቀባ ባይ ኢሳን ለፈት ፍጤ ቀባ ለማሊፍ ጀና የሮሳ ዋቀ ተፈማ ዋቀ ፈተ አናን ዋ ቀየ ዋቀ ከብረት ዋቀ ብራይን ቀባቲን ትደትርበት እትሮይ ኢሮዛን ገረ ብራት ጎረን ዋቀ የት እከመጥሮይ ይርጉታትሮይ ዲነሳን ብረቲ ይርጉታትሮይ ዲነ ቀቦ ዋንተ ታይ ጀደን ዲሱ ዋቅኒ ዋቀ ዋቅኒ ዋቀዮ እንዲከር እስራኤል ናፋ ዋንዲ ኮ ዋንዲ ጌ ናፋ ሄኒ ናፋ አኒቲ ፊ አቲ ይሮ ዋቀ ብራ ቀባኑ አኒቲ ፊ አቲ ገረ ብራ የሙ ኢላሉ ዋቀዮ ኒ ናፋ ኑቲ አረቾ ኑቲ እከመይቾ ከናፍ አከሰዋ ከፈኑ በርባደ እግዚአብሔር ሌላ አምላክ ሲናመልክ ወደ ሌላ ነገር ሲንመለከት ይቆጣል። ለምን ሲባል እግዚአብሔር ቀናተኛ አምላክ ነው። ሌላ ጣዖት ወደ ሌላ ነገር እንድንመለከት እግዚአብሔር አይፈቅድም፣ ለዘላለም አይፈቅድም። እግዚአብሔር ክርስቶስ ኢየሱስን ያመናችሁ፣ በጌታ በኢየሱስ ያመናችሁ፣ ወደ እግዚአብሔር ሐሳብ የመጣችሁ በሙሉ ማለት ነው፣ ሌላ ነገር እንድታመልኩ እግዚአብሔር አይፈቅድም። ተስፋቸው እግዚአብሔር ነው። ተስፋችን እግዚአብሔር ነው። አብዲን ከኛ ዋቀዮ እንኑ ያማናኑ እንድትቀበም ነጅራኑ ኢሳ ዋቀዮ ጅራታ ቀለኒ ዋቀዮ ተፋጣው ያው ነው። እግዚአብሔር የሰራዊት ጌታ እግዚአብሔር ዛሬም ለኔም ለአንቺም ለአንተም አምላክ ነው። እንደ እግዚአብሔር አለ ወገኔ፣ ለኔ ለእናንተ ማንም የለም። ተስፋችን እሱ ነው። ስለዚህ አትፍሩ ካለ እግዚአብሔር አትፍሩ ብለዋል። በቃ የሚያስፈራቸው ነገር ካለ እግዚአብሔር ምን ብለዋል? እስከ ዛሬ ሲያስፈራቸው የነበረ እስካሁን ድረስ እንኳን ያስፈራቸው የነበረ ነው። እግዚአብሔር አትፍራ አትፍሪ ብሎኛል፣ ቃል መጥቶልኛል በሉ። ቃል መጥቶልኛል ዱቢና አድፌረን ሰላቲን ከናንጀ ዱቢ ዋቀየቱን አድፌ ከለኔ ዋቀየት ይፈጠው ዋቀየ ብራ ዱቢና አድፌረ ዱቢ አተሚት ዱቢ ሶዳቲን ጀ ይነይንጀ
واقعيو براتي نهات فيرا يراتي تربات أسين سراتي ستي بقرنا فرطمي تاكو قرطاني رمال تد إيقا أني واقعيو كيتي يري واقعيو إن سراتي أنو سنگر قاراتي يري هنن إنجرين أن سنجا بيسر إرريك أجي لما قوتي نين قبي سنگر قاراتي بورتو كنده إرادال أتفرا أتفري لو على زابير بكا زابير أتفرا كالي أتفرانو أتفري كالي أتفرينو بكا مياسفرا نجر يلم مالتنو زابير أسف يمياسفرا نجر لياسفرا رانو جي سنبلو هاي ناجر واقع يوان سوداتو سوداتو سوجي جمالي تالسي كسواتي دبان كالاني واقع يو تفتو إغانو إريكا جيل ماكو إسامر غاتين أول سنكبا واو هاليلويا إريكو إسامر غاكا جيلا رمالان سيكونا جيل أولان سيكبا جتين أفتو أولان سيكبا صدا أتين أفتو صدا رانسي باس سنولجا سنغرغار صدا أتين أفتو يمتي فاروسا أوتش جابير بفرعاتوست ايتواجو راداتشوار بقان يجو راداتشوار اراداحالو علي اراداشالو علي اكزابير بقانو تناكري بقا اكزابير تناكري مالت تناكري لقوب سكرة تقررتي كنو وري سيات ايسان اندنو اللي يو انسر باتوس ورس راتي كأنسي ان امو مالي وين با ترى سرعان دلائي كنو وري سيال ايسر هندنو الليو اندال لي اكزابير قال سيقابا لسرائيل مالتنا بانشي لاي تنسو سيمشيني ياتفو بزونا قرر بانشي لاي تنقرو من دنو اينو رو اموتالو مقو ما يتلو لمن سيبال اكزابير بانتي لاي بانتي لاي يتنساون اللو زبلو آل في باتي كان سراتي كاي كان سراتي دوباتو اني سواقاي ولكو سكرة كورتي انو ممالين جراتا جي ورا كميتزان ورا تماتميتي كوي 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 كونو ورا سيات ايسان دنو اللي يو ورا كم ورا سيات ايسان رمكاسي بال ايسان سانكو مالتو انو ممالين جراتا ور سرتي دوبتن ور مقاصب اللسن ور سيات اسن لفي لفي تتو دوكوين قباتين تو جساتي وان دت سنلال لن رت سر دوبتن دي ساني مالتو جرات جرا في ددان واك يتو جي كنو و كنو ور سيات اسن اندينو ليو انسل باتوس ور سرتي كان ان امماله اي وين باس هن أمالي وين باسن ورس سلبساني وان سلبان ستفكاتا واقعيو سان سلبسا سابا واقعيو الفس انيو سلبسا اكجري واقعيو غافتكو أبرامي دين أبرام جرين ورر سيقبا جانين انكبا جاي ورر سي ايب بساني دي نان ايب بساني بقى أبرامي تروبتا مغان راجي ترجي تربت زينا إسما إسما نسات تربت أبدا أبراهام جري مكاسا وامي تربت أكاس تنجي ورسي أباران يدي ننا باراي ورسي أبسا مالان قرد ننا أبسا إيو سي أبسا جرا إيو نتمو سي أبارا جرا إني سي أبارا سكتي سار قدا إني سي أبسا سكتي سار قدا آتي واق يو بكير أكتي كيار قدا إشو قالني واق يو فتا سوامني سادة بيواقعيوتي مالي في واقعيو دبتي اكا دبينا مامتي دبيواقعيو راجو ورسي هات ايسان فاكينا في هات ايسو يتو ماني بسو كزي مالتا ساو باليلي نگر مناغر سنبلو ساولاي مناغر بانتي بماتاك انتي بماتاك سنبلو ساو بانتي لاي بانتي لاي كتنا انگر مالتا يعني قالك زابير مني عرقا مسالي بانتي لاين دايسرا
ቃል ማለት ነው። ዝም ብሎ የወንድሞች ከሳሽ ተጥለዋል ይላል ራእይ ላይ ሲናገር። የወንድሞች ከሳሽ ተጥለዋል፣ የሚከሱ ስምሽን የሚያጠፉ አንቺ የሌለብሽ አንተ የሌለበት ነገር ላይ ስሜን እያነሱ የሚያጠፉ እነዚህ ፈጽመው ይወርቃሉ። አሜን ሲባል በዚህ በአዲሱ ኪዳን ጌታ ኢየሱስ ክርስቶስ ካንተ ላይ ካንቺ ላይ ምን አንስተዋል? ክስ አንስተዋል። ክስ ታቃላችሁ። ክስ የለለ ደግሞ ክስ እኮ ሁለት ክስ አለ። ሰው አጥፍቶ የሚከሰስ አለ፣ ሰው አጥፋ ደግሞ የሚከሰስ አለ። እግዚአብሔር ግን እዚህ ጋ በአንቺ ላይ አይሰራም። እንደውም ሌላው ነገር ምንድን ነው? በአንቺ ላይ የተነሱ ያልቃሉ፣ ይጠፋሉ እያለ ይናገራል። መኖርም አይችሉም፣ ድልፋንታም አይኖራቸውም ለመኖር ማለት ነው። ለምን ሲባል ሊያጠፉ ነው፣ አንቺን ሊያጠፉ ነው፣ አንተን ሊያጠፉ ነው። ወጥመድ አስቀምጠዋል። ያንን ወጥመድ እግዚአብሔር ምን አድርገዋል? ከፊት ለፊት ከፊት አንስተዋል። በዚህ በ2024 የምትፈራ ነገር አለ እንዴ? እግዚአብሔር ከፊት ለፊት ለማንሳት ተነስተዋል። በራሱ ምሎ እግዚአብሔር ተናግረዋል በነቢዩ ኢሳያስ። ማን ነው የሚናገረው? የሰራዊት ጌታ እግዚአብሔር ነው። ዋው! እግዚአብሔር ተናገረ ማለት ወገኔ ተናግረዋል። አትፍሩ። እግዚአብሔር በተናገረ ነገር ላይ እግዚአብሔርን ጠብቁት። ዋው! አሜን። ኩኖ ወርሴ ጤሰን ሁንድኑ ይለየው ይንሰልበቱስ ያፍራሉ። በአንቺ ላይ የተነሱ ምን ይሆናሉ? ያፍራሉ። እፍረት ድንገት እፍረት ይመጣባቸዋል። ወር ስረት ካን ኡማሌን ጅራተን በአንቺ ላይ የተነሱ አይኖሩም፣ ያልቃሉ፣ ይጠፋሉ። በቃ ጥፋት ድንገት ይደርስባቸዋል። ለምን ሲባል የተነሱበት የእግዚአብሔር ርስቱ ህዝቡ የእግዚአብሔር ርስት ነው። ለእግዚአብሔር ህዝቡ ደግሞ ርስቱ እግዚአብሔር ነው። እዚህ በእስራኤል እኮ ስንመለከተው እግዚአብሔርን ያመልካል፣ እግዚአብሔር በነሱ ይመለካል። በዓለም ሁሉ ላይ እግዚአብሔር በነሱ አፍ ተጠርቶ ይመለካል። የእስራኤል አምላክ ይባላል፣ ዓለም ሁሉ ያውቅ ነበረ። ስለዚህ እስራኤል ላይ የሚነሳው ነገር እግዚአብሔር ዝም ብሎ ማየት አይችልም። ስለዚህ በነቢዩ በኩል ድምፅ ላክላቸው ራጅቼ ኢሳያስ ከና ሰምን እስራኤልት ማሊፈ ከነትንበት ሰባ መቃ ኢሳ ኢቲን ዋቀፈ መቃ ሰምኒኩኒ መቃ ሳዋ መቴ ዋቀፈታ ቢየለባ ወንዱ መረት መቃ ዋቀዮ ቤስ ከመቃሳ ቤስ አዲ መቃሳ ከበተተ ኢለያ ተቦሌሳ ቦሌቲ ሲሞኒ ዘሻል ኢቴ አታፍሪም። ሲሞን ጠርተሻል፣ አታፍሪም። እግዚአብሔር ጠርቶሻል። አሜን። እንደ አታፍር እግዚአብሔር ጠርቶዋል። ከሚያሳፍር ነገር ነው እግዚአብሔር የጠራን። እሺ አናፍሪም፣ በቃ ወደሱ መጥተናል። አታፍሩም፣ በቃ ወደሱ መጣችኋል። እንቃረፍተን በቃ ገረሳርፍተን ቱለያተን ዋቀየቱ ሲዋሚ ዋቀየቱ ነዋሚ የጠራ እግዚአብሔር ነው። እሺ አንዳንድ ጊዜ የሰው ቃል ይለወጣል። ለምን ሲባል ሁኔታው ሰውን ሊለውጥ ይችላል። እግዚአብሔር አይለወጥም። የያዕቆብ አምላክ አይለወጥም። ያዕቆብ እያለ ይጠራል። ያዕቆብ ማለት እስራኤል ማለት ነው። እስራኤል ማለት ያዕቆብ ማለት ነው። የተለወጠ ያዕቆብ የነበረ ወደ እስራኤል ተቀይሮ ማለት ነው። የተለወጠ እስራኤል ዝም ብሎ እኮ አይደለም፣ የተለወጠ ነው። ድሮ ምን ነበረ? ያዕቆብ ምን ነበረ? ዝም ብሎ ተመሳስሎ በረከት ተቀባይ ነበረ። የወንድሙ ቆዳ የሚመስለውን ነገር ለብሶ በቃ ኤሳው የሚባለው ሰውነቱ አብርሃም ስለነበረ በቃ አባቱ ከአባቱ በረከት ለመቀበል ማለት ነው ተመሳስሎ ነው በረከቱን የተቀበለ ከአባቱ ከይስሐቅ። ከእግዚአብሔር ግን እንደሱ ነገር የለም። አንድ ቀን ትግል ተፈጠረ። መንገድ ላይ ይሄዱ እያለ እግዚአብሔርና ያዕቆብ እንደ ሲያቅ አይደለም፣ አይኑ አልፈዘዘም። እግዚአብሔር ያል ሃሌሉያ አይቶ ነው እግዚአብሔር የሚባርክ። ትናንትና
በሰው በኩል የሆነ ነገር ሆኖ ሊሆን ይችላል ዛሬ ግን እንደሱ አይደለም እግዚአብሔር ጠርቷል እሺ በክብር ጠርቷል እግዚአብሔር ለበረከት ጠርቷል እግዚአብሔር ያዕቆብ እግዚአብሔር ምን አለ መሰላችሁ በሌሊቱ ከእግዚአብሔር ጋር ሲገናኙ ከእግዚአብሔር ጋር ሲነጋገሩ እግዚአብሔርና ማን ነው እንደባቱ እንደዚህ አቃደለም ስሚ ማን ነው ያዕቆብ ያዕቆብ ትባልን ከምባ ለእስራኤል ላይ በቃ አንድ ለሊት ነው ተቀየረ ይሄ ተመሳስሎ በረከት ተቀበለ ሰውዬ ራሱ ሆኖ ከእግዚአብሔር በረከት ሲቀበልና አለ ከምባላ ራሱ ሆኖ ከእግዚአብሔር በረከት ይቀበላል ተመሳስለ እንደማንኛው ሰው ማለት ነው እንደምንም ማድርገ ጉቦት ሰጠ የሆነ ነገር አድርገ አስመስል በመመሳ ያስመስልከ ማለት ነው ሰዎች ብዙ ጊዜ እንደነው መሰላችሁ ራሳቸው ነው አይኖሩ ያስመስሉ ይኖራሉ በእግዚአብሔር ቤት ግጭት ነገር አይሰራም ህገወጥ ነው በቃ ራስ ይወነ ትባረካለ ሃሌሉያ ኦፊጌታ ተብም ያዕቆብ ሰጋፋ አባሳይ ሲያቀኒ ወምዘ ይድብ ኢዚያቂ አባንሳጥኖ ኢጂሳደ ደፌራ ዱሉማጌ ሰጅራ ዋንተ ኤፊ ኤሳውን ፈካተ ኤፕ ፍራቹ ዳብጀዴቲ ኢላ ጎጋውላ ብረቶ ፈቴቲ ኤብፈም ኢዚያቂ ራከስቴ ብረቲ ሰጋፋ አልከንቶ ኮዋቀዮ ጆል ገኔው ላሶተ ኤሞማልቱ ደቤቱ አዲኞ ደየናን ያዕቆብ ደደን ያዕቆብ አታላይ ኢላ ዋቀዮን አታላሉ አካ አኩማ ወንታ አኩማ ኢሲያቂኒ ጎምስ ሰና ዋቀው ጎምሱን ደደኝ አልከንሰን ሐልከንሱኒ ሐልከን ሙርቲ ሙርቴ ሳትሬ ሐልከ ዋቀዮት ነው ለበሩትሬ ሐልከን ይበርከቱትሬ ሐልከን ትፈከስነትሬ ሐልከንቺ አደትሬ ሐልከን ዋቀዮት እንድድበቱትሬ መቃንከ ቆሚቲ እንዩረ እስራኤል ማሊፍ ነመስ ዋቀዮንስ ወላንሶ ቀባ ማልተው ብጅቻ ኤብፈሙ ብጅቻ አርግታኒቱ ኤብፈሙ ብጅቻ ነምኒ ዋንተው ዋንተው ዋንጎዱ ኢምቤኩ በቃ ዋንተው ከተውዳ ብጅቻ ዋንተኮ ረገውዳ ብጅቻ ነምኒ ዋጎዳታ አማሳት ያዕቆብ አቤሳ ጎምሴ ኤብፈሜር ዋቀውን ገርጎምሳን ኤብፈሜቱን ታይኒ እንማሳ ኢትኒ እን መቃንከ ጀና ያዕቆብ ጀዴ ከናን ቦዲያት ያዕቆብ ጀራን ተብት እስራኤል ጀራን ከናፊ እስራኤል ጋባ ጀራ ሞይትኮት እስራኤል ዋት ጀራም ጋባ ጋባሙ ዋኒ እስራኤሊ ዋቀይን ጎንፈምኔ ከናፈ ከነት ጀደኒ እንሶራቲን ጀዲ እንሶራቲና ጀዲ ደክቲሚ ጀደን አትፍሩ ብለ ሂዲ ንገራቾ አለ ህዝበን ንገራቾ አለ ነብዩ ኢሳያስ ልኮ ራጅጀ ኢሳያስ ተርገቲ ማልቲን ጀለ እንሶራቲና ወሪ እሲ ኢፕሰን ወሪ ሲለያሰን ወሪ ሲናጤሰን ኑሙ ማለ ሂንጅራተን ከናፊ ሶዳቲና አትፍሩ ብሎ እግዚአብሔር ተናገረ። ነብዩ ኢሳያስም ከእግዚአብሔር የሰማውን አምጥቶ ለህዝቡ ቃሉን ተናገረ። ምን የሚባል ቃል ነው? አትፍሩ እናንተን ሊያጠፋ የመጣ ይጠፋል። ሊያስደነግጣቸው የመጣ ሊያሳፍራቸው የመጣ ፈጽሞ ያፍራል። እስን ቃረሱ ከንፊ እስን ፍቱ ከንፊ ሲበለሱ ከንፊ ራወቴ በዳ ሲዲ እትዶበት ሰባከነት እጋ ቦሌሳ ቦሌቲ ጎፍታ ስትዶበታ ካለሰ ከደበር ስለሚት ያሪፊ ካለስኬ ተቆምት ካናፊ ሀልት ካለሰ ደበር ፈተ ነማጆል አንሶል ቀብዴ ሞቴ ተጣምበከም አረገሩ ጅሬኝ ኬማል በታ ገራዋ ቀዩ ያርገሩ ተዋቀዩ ጅንዴ ማጅርታ አከ ካለሳ ጥያዲ ሲጀቹ በርባድ ዲያዳን ቀብ ነማጎ ኦም ሲተታ ጀቹ ነሚቶኮ ዮዋቶኮ ማለቆጴ ፈታ ነምኒ አማሳት ማለቆጴ ፈታ ማለቆጴ ፈታ ማለ ጀቹኒ ማለ ስሪቴ ቱታይ ጋሪታ ማለ ሶባ ገሩ ማለ ተፈከሱ ገሩ ዋቀዩ ወከት ፍረተማ እንቀፍ ታሳ እኛማ ማከ እውማከ በሬ ዋቀዩ መቃቂ ወጅን ቀዋን ፈሬቄ ሴናቄ እንደዛ ቀበቴ ሲኤብ ሰዋቀዩ ሴናቄ ላላ ከሰገላ ላዋቀዩ
وانت فديك وقارو بكتر بفمارا يانتي تارك يانتي تارك بقزاب هير بسر بكدوس بعينو اتو اكزابير اتارتو بميايو اندا اسي ات عيني يالهوني يكزابير عين بطعام ترتارغو يال وستيكين يال لبيني ملكتال اندا سواد اللي إسياك بمداسس ديمسي آي قومنو يالي يترطري نو يبارك يترطري ديمسي آي قومنو ساوناتي جيني ساوناو يالي إكزابير جين وستونيم وچونيم ديمسونيم هلو نغرونيم إمالكتال أبو ديانة تملاك نو يالدنشي وستاتيني من ملكتي ساو وچین ملکتا اگزابیر وستین ملکتا تسبری لبی اگزابیر آینکیم یتسبری لبی بکا یتسبری لبی اگزابیر مکبر لبی اگزابیر مفلک لبی کانتی کانچی اگزابیر افلکان لبی چبا لبی کلکلو واقع ایتی تل سبکیتی واقع ایتی برباد نمونی باین وان بایو گو چود آف یالی گو واقعي وتي يا تشوف جتا فورمولا دغرا غو توك توكور لا بي كل كل ران تي يا تشوف لا بي صبا ران تي يا تشوف واقعي لا بي صبا انت فوت يتصبر لي اغزابير عينيك تلك اغزابير يتصبر لي بكين كاي هيقربال يتصبر لي سبر بلو فيتو نبي فلك لي بس يا غادي زار دس سلوال يباركال كربو يباركال مالينتين ساتي دبك اي نما ما كيتون اسيم اوفيكيتا اتي واقاي راتيو ديات واقاي سي ابس سينابار سنوا بارو دي نورا كيفاتا سرا يفاتا سمني اسرائيل دي كانا بارو دي مكان اسو دي منان نو زرا تور واقاي غرو كستين جن انو مولاي جراتا جابو بك يتفالو عليه ليه تفوشي ما تمني وانا لو يتفالو عليه لكوبسا قدا لمرتي اتي ورس رتيكا ان كانا يوبر باديو نرجت واو اتي ورى سرتيكا ان كانا يوبر باديو نرجت ورس رياسا اكوان انجريتو بانتي لا يتنسى يتنسوتي بتفلقيم اتاغنيم على اكزابير وترسل على ولدت الله اتي ورس رتكاان يوبر باد يونرقت بانتي لا يتنسى بتفلقيم اتاغنيم لمن سببال اكزابير ياتفاتشوال لمن سببال سمسار رتوركاان يسبولا يتنسو يسبولا ما تفاصل يتنسو اكزابير من على الرجل اني اعتفال جوالو اعتفوش مالي اكزابير اسرائيلي اعتفوش اعتفوش لي اعتفو يتنسو اعتفوش من اعتفال جوالو لي اعتفو يمنسو قالون دي بطلعي باكزابير السابوستي باكزابير فاقادوستي سانتاتشون داتي نورو ميكي دادراتشو نغرال لندي ميكي اوماتشو نغرال لندي اكزابير كنانتي كار متامالكو املاك يرداچوال يمر بعد دنرغت فالليكيون كان اتاغني مانن يستنكون فالليكيون كان اتاغني يراله اسبون اكزابير بتفالليكي ما اتاغني ديت انت نازي نبرو ادلن سيستنكو يا نبرو وديت نو يتناچو ياله اسرائيل يطيقال لمن سباك اكزابير اتفتوتال اطفين اكزابير اتفتوال شي فالليكي ات اغنيم كومبالا برباداني نرجتن اورس بالله سورافي نان اوكي رنان اني سنرجتن امبادو امباد دوبيا كاسي كانو كوا غايا دوباتي نماتو امبادا امبادا جيت اني ميچال جيت اني مرر دوباتاي رابيت سباسا اورس سباسا ديبسن اورس سباسا ركسن واكايو يروندما تشاليسيني لال ساسركسو تشاليسيني لال ساسديبسو تشاليسيني لال واكايو يرو وندما امانه ماده
garu amana na agenye sarqochu qabna chulu zaberi mamlek lenya baqa mircha yellenim isu mamlek lenya yetesatte difantachin baqa leela yellem malate no amara che yellene zaberi mallakal fataariyachin no himmallakal zaber baqa isu ndinna malki zaber tatonal enya badi mir bazzi mir lai sinni mat yemat arrasu anna andna isu ndinna malki no baqa እሱ ለዓለም እንድናሳውቅ ነው አንተ ያለም ብራናቸው አለ ጌታ ኢየሱስ እራሱ ምን አለ እኔ ያለም ብራናኛ አለ ደሞ ምን አለ ቀጥሎ ደሞ እናንተ ታበራላችሁ አለ ብራን ዓለም ላይ እግዚአብሔርን ስትጠራ አሁን ማንንም ሰው እግዚአብሔርን ሊጠራ ይችላል እግዚአብሔር ይላል እኛው ይሄኛው እግዚአብሔር ይላል ሁሉም ሰው እግዚአብሔር ይላል ግን ያመልካል ወይ ታመልካለች እንዴ መጥራት ብቻ እኮ አይደለም ዋናው ማምለክ እግዚአብሔርን መልካል በኑሮ እግዚአብሔርን ታመልከዋለ በቤት እግዚአብሔርን ታመልከዋለ ስሙን ብቻ መጥራት አይደለም እኮ አንተ እኮ አንቺ እኮ ስም ብቻ መጥራት አይደለም ታመልካለ እግዚአብሔር ታላቅ ነው ትላለ ታመልካለ እና መልካለ እግዚአብሔርን በቃ እግዚአብሔርን መልካል ዋው እነተኛ አምላክ ነው ዋቀዩን ዋቀፈን መቃሳ ዋሙ ብቻ ማለት አማና ሞን መቃ ዋቀዩዋ ገሩ ዋቀፈቱ ሰገረሙት ንጋፊን ገሩ ዋቀዩ ዋቀፈም ንንገረ በየለፋ ጋር ተከንዱ ብነ የጭት ኡማሜ ዋቀዩ በየለፋ ንርቲፊዴ ለፋ ጋር ረካን ንኑካ እየጭት አከ ኢሰ ዋቀፈን አከ ኢሰ ሙልም ሲኒፋ በየለፋ አይደል ድርሴ ገሩ አኒፋ በየለፋ አይደል እትፉፈ ከኑ ኢፍኑ ኢፈሳትን ቪዴ ጀረጀቻ ገለን ዋቀዩ ተፈታ ለቆም ሰቆረ ሰዲ ራቲ አከነ ጀዳ አኒ ዋቀየ ጎፍታንኬ ኢሳ አርከኬ ምርጋ ቀበ እንሶዳቲን አኒ ሲንገርጋሮ ሲንጀዴ ቁጥራስ ራስ ሶስት ላይ እኔ እግዚአብሔር ይረዳሎ ያለ ቀኘጅን ያስቁ ይረዳሎ ያልኩ እኔ ነኝ ያለ እግዚአብሔር ani waqayyo gooftaan kee geeta amlaakish arka kee mirgaa qabe qanyajjiin hiizaallo in sodaatiin ani siin gargaaro attifraa eradahallo qanyajjiin hiizaallo aradahallo arka kee mirgaa qaba siin gargaara in sodaatiin ameen in sodaatiin polisa ko sodati la dubbi kana gesati debe hundu basagi samalar ganna beta dubbi sodati jeru kargan in sodati obolesa ko in sodati oboleti ko sodati mal sodacha jirtan sodati in sodati jere wagai atifra zi tadagagami malatno tadagagmo atifra yemel qala alle zi ust malatno atifra sodate an singer garo si ojin anjira cheda radalo attefra kante garne alexaber kante gar ya alexaber miradan xaber emiradan xaber yemi asfarra nager tafto adelle ging xaber min bloal attefra bloal ራሚ ባለገልኮ የሚያስፈራ ባይኖር ኑሮ አይጻፍም ነበር ለእስራኤል ብቻ አይደለም ላንቴ ነው ዛሬ ላንቴ አሁን የምትሰማ ላንቴ አሁን የምትሰሚ ላንቺ አትፍሪ በቃ የሚያስፈራ ነገር ካለ አትፍሪ ዋንስ ሶዳት ሆጅራትን ሶዳትን አመስጥሩ በታጅረጨቹ ለማሰገለንኩ ባረሰና ሰራይት ድበተበደ እቱዋንቲ አራዋና መሰዳች ዝንጅርተ ሰገለንጉ በርፈሚና አንማፍሲፋ ቤቾ ኢሳራኑ ሰዳች ዝዋ ቤቾ ኢሳአማ ኩምላማ ድደሚያ ፍርከሰ መሰዳች ዝንጅረ ቆጳ ፍላ ሰገለንጉ ዋው አቡ ከንከት ሰገለንጉ ከንቆት ሰገለንጉ ከሰን ሰገለንጉ ሰራትና ጀለ ቆፍታ ከለኒ ዋቀዮት ይፈጥ አትፍሩ ብሏል በቃ ለናንተ ነው ይቃል ኢየሱስ ጌታ ነው የእግዚአብሔር ቃል ማለት ከሰማይ ሰማይ ሲመጣ ማለት ነው
ለእያንዳንዳችን ማለት ነው የምስራች ቃል እግዚአብሔር እኮ ሲናገር ያለን ነገር አይቶ ነው የሚናገረው ያለን ነገር አይቶ ይናገራል ሊያስፈራን የመጣው ሊያስፈራ ይናገራል እግዚአብሔር ሊያስፈራራ ወርግት የሚያስፈራ ነገር ካን አንተን ማንቲ የሚያስፈራ ነገር ካለ እግዚአብሔር ግን ደሞ ደስ በይ እግዚአብሔር እንዲህ ብሏል ሊያስፈራራ ያለው ነገር አትፍሪ ብሏል እግዚአብሔር ስለዚህ አንተን የሚያስፈራው እግዚአብሔር ሊያስፈራራ ይሄን ቃል ልኳል ኢየሱስ ጌታ ነው አጣባን ብሏል አጣፋሽን ብሏል እግዚአብሔር ይጣፋሉ እነሱ ራሳቸው ሊያጠፉ የተዘጋጁ ወጥመድ ያስቀመጡልክ ጉርጓሬ ቆፈሩልክ ራሳቸው ይገቡበታል ለምን ሲባል እግዚአብሔር ተናግሯል እብን ፈልጌ አታገኝ በርባዴ ነርግቱ ሲንጀ ሰከም ሰቦለ ሲቆት ሰከም ሰክዮ ሲጋ በርባዴ ነርግቱ ስስሪፕስ በርባዴ ነርግቱ ዋቀዩት ይጀል ገለኒ ዋቀዩት ይፈጠ ለቆሳ ቁራፍሬ ረቲ ዋቀዩ እኒ ሲፍሩ እኒ ቁልቁሉ ከን እስራኤል አኒ ኦፊኮቲ ዋናን ሲገርጋሩ ያዕቆብ ራሞነና እስራኤል ተትኖነና እንሶዳቲ ይጀል ይበተራ ኡትራ ስራራት ላይ ዋቀዩ እኒ ሲፍሩ እኒ ቁልቁሉን ጋር እስራኤል አኒ ኦፊጎት ዋናን ሲገርጋሩ ያዕቆብ ራሞን እስራኤል ትትኖና እንሶዳቲ እዚ ቁጥር 14 ላይ እግዚአብሔር እኔ እግዚአብሔር ይረዳሃለሁ ቅዱስ አምላክ እኔ እረዳሃለሁ ትል ያዕቆብ አትፍራ እናንተ ታናሽ እስራኤሎች አትፍሩ እረዳችኋለሁ ኢየሱስ ጌታ ነው ትል ያዕቆብ ራሞንን እንሶዳቲ ያዕቆብ ራሞንን እንሶዳቲ ኦ ራሞንን እንሶዳቲ ጀና ራሞይቹን ጋር መፈቀኛ ፊ ኦፍ ገርጋሩ ከንደንደኝ ጭራ ይረጀቹ ካን ካምባይ ዝረጩ እና ዋቀዩ ማለት እስራኤል ጀ ራሞና ላይ ዝራቲን ሲንገርጋራት ዝራቲን ሐራ ዋናን ነመና ገርጋሩን ቀቡ አኑም ነይን ቀቡ ጀተ ነረጀቱ ጀተ ካፍራተ ዋቀዩ ከሲን ጀቻ ጀራ ዝራቲን ዝራቲ ማሊፍ የነና ዋቅዩ ጋማ ዝራቲ ጀሬ ጀልዚ ዋንት ዱበቴ ደርቢ ቀወቹ ኮትላስቲ ሲንገርጋራ ቁልቁሉን ጋር እስራኤል ቅዱስ የእስራኤል አምላክ ይረዳሃል ትል ያዕቆብ እስራኤል ተትኖና እናንተ እስራኤል ልጆች አትፍሩ እረዳቸዋለሁ አቡ ኢየሱስ ጌታ እረዳቸዋለሁ እግዚአብሔር ይረዳቸዋል ይረዳናል እግዚአብሔር ሲንገርጋራ ዋቀዩ ጥጥኖ ይዮነና ያዋቀዩ ሲንገርጋራ ያደረ ሰብ እስራኤል ጥጥኖ ይዮነና ሲንገርጋራ ወር ጥጥኖ ሲንገርጋራ ዋቀዩ ሲንገርጋራ አቲ እድወት ጥቆታት እጅርቱት እድወቱም ነጣብደት እድወት ገርጋር ሰጣብደት እድወት አማውን ነርካር ሜራ ካናንዱራል ከሰከስ ጎቻንቱሬ አማንዱራል ከጎቻንቱሬ አማከና ቦዲ ገሩ እንደደው ካንጀት ይጅራ ዋቀዩ ሲንገርጋራቻጅራ ዋቀዩ ሲንገርጋራቻጅራን ሲንጀት ዋቀዩ ሲንጀዘቻጅራ ገለን ዋቀዩ ወጣ ቴል ያዕቆብ ተመልከቱ እንግዲህ ቴል ማለት ያገኘው ሁሉ ይረግታል ማለት ነው እግዚአብሔር ግን ቴል ያዕቆብ አራዳሃሎ ይራዳሃል እግዚአብሔር ይረገጣሎ ምትሉ አትረገጡም ለምን ሲባል እግዚአብሔር ይራዳሃል
አሜን ሃሌሉያ ዋው ገለኒ ጎፍታ ሆታው እስራኤል ትትነናን ሱራቲ እናንተ ተናናሾች እስራኤል ወይ አትፍሩ እንሱራትና ጀዴ ዱፓቴራ እንሱራትና ጀዴ ዱፓቴራ አትፍሩ ብሎ እግዚአብሔር ተናግሮሃል ኢየሱስ ጌታ ነው ተናግሮሻል ተናግሮሃል ስትዱፓቴራ ዋቅሪ እንሱራትን ሲንጀሬራ በቃ እንሱራትን ጀናን እንሱራትን ጀቹራሺ ገለኒ ዋቀዮት ይፈታው እንሶራትን ጀቹን እንሶራትን ጀቹ ዋንግራግራፍ ከሳን ቀቦቹ የሮ እንሶራትን ጀር ዋቀዮ ዋን አርገ ቀባይቹ ዮክንሞ ዋን ሶራቻ ጀብቱ አቱቤ ተቹ ዋቀየስ በቀቹ ሰስራቻ ጀብቱ በቀቹ ካና ዋቀዮ ማርቲን ጀቻ ጀረው እንሶራትን ሲንጋርጋራ እንሶራትን ጀረቱ ሰገለ ጀጀብና አቀን ማን ዱበቴ ሲንጋርጋራ ካላነ ዋቀዮ ፈታቆቱ ለቆብሰ ኩረሻ እንድረትሞ ኢላከሰ ኩኖአኒ ኩንኮላታ ሚናን ስርብሲሱ ኢሰሃራ ልካን ቃራቀቡ ሲንጎዳ ዋው አቲ ቱሉረት ባቴ ኢሳን እንጨጨብሲታ ጋሮተ አካ አበቂ ንጎታ ለቆብሰ ኩረሻ እንድረት ኩኖ ani kun ani kuno ani akka kunkolata la kunkolata kunkolata sigore dechu samni israeli gubbarra malte ramon abiti kunkolata sigocha ammu kunkolata sigore dewa kai kunkolata sigore srai ramon na soratin jecha turedi asi morve malte sigore kunkolata sigoda gubbarra ረባቴ ጫጫብሲታ ጀዋቂ ጫጫብሲታ አቦት ራሞ ምትቺ ጫጫብሲታ ራሙ ረገረ ኮንኮላታት ጫጫብሳታ ተጭሩ ጫጫብሲታቹ አየ ቴል ያይቆቦ ብሎክ ሳበስ ሲናገር ቆየና እዚህ ጋር ግን ምን አለ ኩኖ አኒ ኮንኮላታ ምናን ሰርብሲሱ ኮንኮላታ ምናን ሰርብሲሱ ኢሳሃራ ልካን ቀረቀብ ሲንጎል አዲ ቱሉ ረተልባት ኢሳን ጫጫብሲታ በቃ ጫጫብሲታ አኒራሞራ ናን ኢተማቴ አደታናኒ ጎፍታን ከነሲን ጀዴ ኮንኮላታ ሰልካን ቀውን ሲጎዳ ጫጫብሲታ ረባቴ ዳታ አሜን ሃሌሉያ አጋ ኡልፋታን ሲጎዳ ለጋፍተቆዋ ቀዩ ሰባ እስራኤል ጽዮን አከስቴ ጽዮን ጀደን አንየ ዘካርያ ራጅቻን ትበተቾ እንደቆቀረ ለቆብሳ ቡቆና ቆደ ለማረጥ አከሰረ ትበተቾ ያ ጽዮንጀ አከደጋው ፈታን ሲጎር ካን ሲገለገል ሲዱፈሪ እንዳከሙ እንዳከሙ በቃ ኮንኮላታ ምንድነው ዛ ማሽን ይሄሉን ይሄል የሚያጭዱበት ማለት ነው ማሽን ልክ እንደዚህ በዚህ ዘመን ማለት ነው በዛ ነገር ነው እግዚአብሔር እንደሱ ነው የሚያደርገው አለ በቃ ይሄን ካላይ ቲል ያዕቆብ አትፍራ ያለ መጥቶ ምን ይላል እንደገና ደግሞ በቃ ኃይለኛ ኤላው ላይ ቶ እንዲፈጭ እንዲያደቅ ኃይለኛ እንደሚያደርግ ቁጥር 15 ላይ ይናገራል። ታንከነገሩ ይሄን የሚያደርገው ማን ነው? እግዚአብሔር ራሱ ነው። አድርጋለሁ ይላል። ኩኖ አኒ ኩንኮላታ ምናን ሰርብሲሱ ኩንኮላታ ምናን ሰርብሲሱ ኢሳ ሃራ ልካን ቀረቀብ ጥርስ አዲስ ጥርስ ያለ ማለት ነው ታበጥሮዋለ እንደነው ተራራ ላይ ትወጣለ ከዛ በኋላ ምን ታደርገዋለ ታበጥሮዋለ ትፈጫለ ኢየሱስ ጌታ ነው አሜን ገለኑዋ ቀዮት ይፈታው ጣላቲ ይፈጫል
ليفج ليفج يتزغاجا يفطال جابخير عندن الراسي تتكمو نو انديت فج يادرغا ليلى متوكا ليلى ادلم عندن الراسي نو اغزابير متتكمو انت الراسي شنو اغزابير متتكمو يا اغزابير سيم يترال طلاتي دقال يسوس كيتا اتي فلورت باتي إسان جاتبستا غاروتس أكا هبك إنغوتا بطرالا راي توت آلي تادك أجو آلي كذا غاروتس تيجي أك غارونيس أكا بك إنتو تراروش من دي ونالو إن دي غلبا يونالو مالاتين إبن نالو نفاس وسجا جوا دقوالا سيردققو مالتو ايه فالغي اتاغنيم ورس ركسان بربادين ارغتو جنسل كنو غا كرتو وچو ابقي سان غورچو قليزاتو سان فودچو اينيو تدا كجدي واگيو سمو تدا كجدي مالجنن كونكولاتا ايل كان قبسي غورين ارباتي داتن چچابس درا بو چچابس تابس چچابسو چچابس تا واگيو اكاتي چچابس تو فركا كيتي كنير ساسي چچاب سو قطاي گوفت چچچاب سو فرکا کیسی گندے جرا ال کان کرما کونکولاتا ال کان کرما سی گڈیر ایرول باتری چچچاب زدارے ہندا ترین قلیسان فودتم گڈی قلیسان اکت فودتم تورگانی قلیسان فودتم برن ایشو ایے قلیسان اکت فودتم توفی کرورسنی اسان متو قلیسان فودتم ہندا kamu akabak isin tau jere wakaj garotu mata kastorin garat garota ta kastorin garota te dei in chachabani tu malto kellezat abaki akma habaketti ab akabak tawachu garotu matu akabaki ingota garota fudi ta kamali gota akabaki abaki ingati kellenza fura machu lakosa kuda jaratti ተራሮች ማለት እኮ ነው ተራሮች ራሳቸው ምን ይሆናሉ አለ እንደ ገለባ ይሆናሉ ንፋስ ይወስዳቸዋል ለቁሰ ቁለ ጃራቲ አቲ አከናማ ምን አኒ ቆርቦቲ ቀለንሰት ኦል ኢሳን ቆርባታ ኢሳንሲ ኢሳን ኢንፍላታ ቡበን ኢሳን ኢንብትምሳ tigeruwa qayotti gemadda isa qulqullu kan israayilini of jech haleluya sikutro sara sedistlay malatna nifas lay indemin sat malatna ihille mendino ati akkanama min an qorbotti قلنسات قول إسالات لنفاس تسد قلي قزا من يارغا جوال نفاس يوسدا جوال لمن سبار ودلائي تانا سوال لنفاس إسكزار يدرس مالتنو إنان ديني أسأنك إيه أوني دلفان تاو در سوال من دينو ميونو بنفاس يوسدا إيهن موتساس ياهو تامانو إكسيابيرنو يتأفال مالت allen sajabara waqiyu isaballe sechura akkana min an qorbo min an qorbo qorbi da min an qorbo yero asi ol qorban martaa yeron asi ti qorbi da an qorba qallen satu fudachura akkana min an qorbo dino taki qorba tachu asi ol qallen satu asi ol darba tachu ወደላይ ዲስት ወረብሮ ንፋስ ይወስዳቸዋል ለምን ሲባል እግዚአብሔር ከእግዚአብሔር ትዛዝ ወጣዋል ኢየሱስ ጌታ ነው ቡቤን ኢሳን እንተብሳሳ አውሎ ንፋስ ይበትናቸዋል ኢየሱስ ጌታ ነው እስራኤል ሊበትን የመጣ ምን ይሆናል ራሳቸው ይበትናሉ አለ እግዚአብሔር አውሎ ንፋስ ምን ያደርጋቸዋል ይበትናቸዋል አትገሩ ዋቀዩ ትንገመድ አን تگين بغزابير دسلحال اذا
كله كان إسرائيلي أفجتة بكدوس بإسرائيل كدوس إسرائيل بك بإسرائيل كدوس أملاك أنت دمو ده سلاحك يسوس كيتانا آمين بكزابير ده سلاحك دمو بسمو دمو كزابيرين كزابير بسرعه سرعة مالتنا بسوكي سي كزابير نومي مسكن وغنو جي بني بنان تلاي يمت الراس راجيني سرعة كزابير نو ليان دان داجين سلاسي كزابير بنيا لا تتعطوال يمي مسكن كبرون يميو سلو كزابير إني نوامي إني نوغر كاري وانتا نوغر جاريتي وانتا نفوجتون بتماني وحق أيو إنجلا تيفا مجورا كنافي واق أيوغا غلغلا كنا وانتا كسين جرا وبلسا كبلتكو أكا كوربيت تتينا كي كت كورباتو ستدوبات أكا كونكولاتا سلقان كارك أبو تتين مو كت شاچاب ستدوبات كنا جورا شاچاباتو رتتانا كرا بورا دينا كي شاچاب ستسين جيچائرا جورا دينا تو سي كورباتو رتانا كرا بورا سي تو كورباتو سين جيچائرا واق أيو أسي أول كليزت كليزت سامبرتا جورا بوبيت سامبرتا جورا نزگر كارو مقانسا واق أيو إني نغرغرو مقانسا واق أيو يميردا اغزابير سمو اغزابير يسوس كيتانو يميرداچو يمياغزاچو يميدكفاچو يمياشاغراچو يميادناچو اسو اغزابير نو يسوس كيتانو سلازي اغزابير قالو ني باركلن تباركو اغزابير اتفرو بلوحال اتفرا بلوشان اتفري بلوشان اتفرا بلوحال اتفرو بلوحال اتفري بلونيال يسوس ايتانو تباركو واقيو انسوراتين سينجيرير انسوراتنا سينجيرير انسوراتنس نانسجيرير كانافي واقيو نوغرغارو جابالا انيسغرغار جابالا ايبيفما ويابرانكا ولاغروتي نغانا ترا دوبي كانا واقيو نفايبسو ايلا كانس كامين كاناني دراس بسلام قويو اينين قال كيتا يباركلن يكيتا سم يتا باركي يتا مسكني يو بكيتا بيسوس مكاكو فتاكي يسوسي نغانا جرات.